ያስታውሱ ቻናላችንን ሰብስክራይብ በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልብ ያዩ። ክርስቲያን ቲዩብ የዩቲዩብ ቻናል የመንፈሳዊ ቆም ነገሮች ገበታ። ኢየሱስ ያለው ህይወት ነው። ዘማሪ ጣላብ ጸጋይ ከመንገላ ያነሳኝ ያለድሜ ያከበርከኝ ሰባረከኝ ከትልልቅ ሰዎች ጋራ ደባለከኝ ከመንገላ ያነሳኝ ያለድሜ ያከበርከኝ ሰባረከኝ ከትልልቅ ሰዎች ጋራ ደባለከኝ እድሜ አይፈቅድል ሁኔታው አይፈቅድል ጊዜው አይፈቅድል እድሜ አይፈቅድል። ጣላብ ጸጋይን በአካል ለመጀመሪያ ጊዜ አየሁት ሮብሮ በመካኒሳ ኤፍቢአይ ሚራክል አጥቢያ መነበረው ፕሮግራም ላይ ነው። በዛም ፕሮግራም ላይ ድንቅ አምልኮ ይከናወን ነበር። በዚህ አጋጣሚ በኤፍቢአይ ቸርች በዛ ጊዜ ለተነሱ ዘማሪዎች ትልቅ ቦታ ይሰጥ ነበር። ለዛም ቤተክርስቲያኗ እጅግ ልትመሰገን ይገባታል። ዘማሪ ቃላ በተነሳበት ጊዜ ከሱ ጋር ከተነሱ ዘማሪያን መሃል የጣላብ አገልግሎት ጎልቶ ይወጣና ለብዙዎች መጽናናት ምክንያት የሆነ አገልግሎት ነበር። በጣላብ አገልግሎትና ዝማሪዎች በቤተ ክርስቲያን ብዙዎቻችን ተጠቅመናል። በእርሱም ሕይወት ስላለፈው የእግዚአብሔር ጸጋ አገልግሎት እንዲሁም ለአካሉ ስለሰጠ የዝማሪ ጸጋ አምላኬን ባርካለሁ። ጣላብን በተመለከተ ይቺን ትንሽ ጽሑፍ ለመጻፍ ስነሳ አስተያየታቸውን እንዲሰጡኝ አብረውት ላገለገሉ ሰዎች ደውዬ ጥቂት ጥያቄ ጠይቄያቸው ነበር። በመጀመሪያ ስለሰጡኝ አስተያየት ከልቤ አመሰግናለሁ። ጣላብ ጓደኛዬ ነው። ብዙ መዝሙሮቹን የሰራውለት እኔ ነኝ። ጣላብ ስለ ሰው ስለ ማንኛውም ሰው ክፉ አያወራም። አገልግሎቱን ይወዳል ያከብራል። የመድረክ ላይ የዝማሬ ነጻነት ያመጣው ጣላብ ነው። መድረክ ላይ በነጻነት አገልግሎት በመድሪቱ ትልቅ ተጽዕኖ ፈጥሯል። ለወጣት ዝማሪያን ምሳሌ ወይም ኢንስፓይሬሽን የሆነ ዝማሪ ነው ብሎኛል ዝማሪ በረከት ተስፋዬ። በመቀጠልም ቢሾፕ ዳይት ሞላልኝን ተመሳሳይ ጥያቄ አቅርቤላቸው ይህን ጥያቄ መልሰውልኛል። ጣላብ ጸጋዬ ከእግዚአብሔር ለቅዱሳን የተሰጠ የዝማሬ በረከታችን ነው። ከድሬዳዋ ይዤ የመጣሁት እኔ ነኝ። ጣላብ በባህሪው ከሰዎች ጋር ድምፁ የማይሰማ ሰው ነው። ዘማሪ ብቻም ሳይሆን ሙዚቀኛም ጭምር ነው። ባህሪው ሰው አክባሪ ነው፣ ግን ደግሞ በጣም ሰልፍ የሚበዛበት ልጅ ነው። ለብዙ ወጣቶች እና ኤፍሬም ጨምሮ ማገልገል ይፈልጉ የነበሩት እንደ ጣላብ ነው። ለኢትዮጵያ አብያተ ክርስቲያናት ለወጣት ዘማሪዎች መነሳት ምክንያት ነው። ድሬዳዋ ለአገልግሎት ሄጄ ሳገለግል አየሁትና እንዲያገለግል አደረኩኝ። እዛም ሲያግሮመሩበት ወደ አዲስ አበባ ይዤው መጣሁ። ጣላብ ሲዘምር ኤምፒ3 ማለት ነው። የዝማሬ ፍሰት በህይወቱ አለ።
ቀላብ በረከታችን ነው ወዶአለውም ብለውኛል። በግል ህይወቱ በጣም ጨዋ ልጅ ነው አለኝ ፓስተር ኬፋ ሚደክሳ። በጣም ጥሩ ልጅ ነው። ቀላብ መድረክ ላይ ከቆመ ሰው ላይ ባረከ አይችልም። በላዩ ላይ ታላቅ ጌታ መንፈስ ይገለጥ ነበር። ቀላብ ልታይ ልታይ የሚል ልጅ አልነበረም ብሎኛል። ነቢይ አሰግድ አበበ ስለ ቀላብ ሲናገር እኛ ራሳችን እሱን እያየን ነው ወደ አገልግሎት የገባ ነው። ቀላብ የራሱ የሆነ መልክ ያለው ዘማሪ ነው። ለብዙዎቻችንም ምሳሌ ነው ብሎኛል። እጀኛ ስለኛ በሲህር በለኛ አንተ ስትይዘኝ መንፈሳገኝ እጀኛ ስለኛ በሲህር በለኛ አንተ ስትይዘኝ መንፈሳገኝ። ለምን ቢባል የኔ ህይወት ከዘማሪ ቀላብ ጽጌ መዝሙሮች ጋር በብዙ ተሳስሯል። በብዙ ተባርኬያለሁ፣ ተጽናንቻለሁ፣ በርትቻለሁ፣ ተጠቅሜያለሁ። ብዙ አስቸጋሪ ጊዜዎችን በዘማሪዎቹ ተሻግሬያለሁ። በማይረሱ ምድረበዳዎቼ ጸጋን ተካፍያለሁ። ዘማሪዎቹ ለኔ ድንቅ በረከት ናቸው። እንዲሁም በመድረክ ላይ ሲያገለግል በአገልግሎቱ ብዙ ተባርኬያለሁ። በሰራቸው ዝማሪዎቹ ባልበሞቹ በቁጥር 1 እንዲሁም በልዩ ትሙ ከዘማሪ ኤፍሬም አለሙ ጋር በሰራው ኮሌክሽን ከተጠቀሙ ሰዎች መሃል ነኝ። የቃላብን ዝማሪዎች ሁሉ ሰምቻቸዋለሁ። አሁንም ድረስ ሰማቸዋለሁ፣ እባረክባቸዋለሁ። ክብር ለእግዚአብሔር ይሁን። ይሉቱ አያልቅምና የዘላለም ጀንውና የማዳን ኃይሉን ላሳየን በክንዱ የሚጎበኛ መልካሙን ምታዛ በምስጋና አድርጎለት በይርታም ሲገጡል። ዘማሪዎች እንደተሰጣቸው ጸጋ በተለያየ አይነት መንገድ ዝማሬን ይቀበላሉ። ቀላብ ቀለል አድርጎ ኢየሱስን የሚገልጽበትና ኢየሱስን የሚተርክበት መንገድ ይባርከኛል። እስከ ዛሬ የሰው ጉሎ ጎበዝ አይቻለሁ። እስከ ዛሬ የሰው ኃያልም አይቻለሁ። እስከ ዛሬ ብዙ ወዳጅ አይቻለሁ። እስከ ዛሬ ብዙ አጋዥ አይቻለሁ። እንዳንተ ያለ ግን ጎበዝ የለም። እንዳንተ ያለ ግን ኃያል የለም። እንዳንተ ያለ ግን ወዳጅ የለም። እንዳንተ ያለ ግን አጋዥ የለም እያለ ዝማሪዎቹ ኢየሱስን ይተረካል። በሌላው ዝማሪው ከሰማሁት በላይ ነው ኢየሱስን እኔ ሳገኘው መፈታቴን አውጃለሁ ለጠላቴ ነግረዋለሁ ታመር ሰርቶ በህይወቴ ያተረፈኝ መድኃኒቴ ኢየሱስ ነው ይህን ያደረገው ይላል ዘማሪ ቀላብ ጸጋዬ። ለኢትዮጵያ ቤተክርስቲያን እስካሁን ድረስ በየቸርቹ የሚዘመሩ ታላላቅ ድንቅ ዝማሪዎችን ያበረከተልን ዘማሪ ነው። ዘማሪዎች እንደተሰጣቸው ጸጋ በተለያየ መንገድ ዝማሬን ይቀበላሉ። ቀላብ ቀለል አድርጎ ኢየሱስን የሚገልጽበት ኢየሱስን የሚተረክበት መንገድ ሁሌም ያስገርማል። ዘማሪ ቀላብ እንደ በፊቱ በብዛት በመድረክ ላይ መታየት ካቆመ ጥቂት ዓመታት የሆኑት ቢሆንም ዘማሪዎቹ ግን አሁንም ድረስ ተወዳጅ ናቸው። አሁንም በውስጡ ያለውን የእግዚአብሔርን ጸጋ ለመካፈል ከሚፈልጉ ወገኖች መሃል ነኝ። በጣም ከልቤ የምወደውን ስሰማው ሕይወቴን የሚመስለኝን አንድ ዝማሬ ግጥም ላንብብላችሁና በዚህ ልሰናበት። የልቡን በር ያንኳኳው ደርሶ ስሙን ያደሰው ሰው ላድርገ ሰውን ያለው ያመስኬልኝ ስሙ ማን ነው? እኔ ነኝ ከመንገድ ላይ ያነሳኛ እኔ ነኝ በምህረቱ የቆምኩኝ እኔ ነኝ በምህረቱ ያገዘኝ
የቃላብ ጸጋዬ አዲስ አልበም በጉጉት እየጠበቅኩ ነው። መቼ እንደሚለቀቅ እኔ በውል ባላቀውም አዲስ አልበም እየሰራ እንዳለ ግን አውቃለሁ። ከፊት ይልቅ ህይወቱን አገልግሎቱም ለብዙዎች በረከት ይሆን ዘንድ ጸሎቴም ምኞቴም ነው። ዘማሪ ቃላብ ጸጋዬ ወደሃለሁ። ጸሐፊና ተራኪ ወንድም ዘሪሁን ግርማ ነኝ።